ሰላም የተወደዳችሁ የሸገር ታይም ቤተሰቦች የቅዳሜ ህዳር 18 2014 የረፋድ የመረጃ ጥንቅሮችን ይዘን ቀርበናል። በማለዳ ጥንቅራችን ብሉሙን የተሰኘው የዶክተር ኢሌኒ ድርጅት በመንግስት ተዘጋ ዝርዝር ዜናውን ይዘናል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በብሔር ስም መነገድም ሆነ ነገር ማሸበር አይቻልም ብለዋል። የሶማሌ ክልል ከፍተኛ ኃላፊዎች ህዋት ለዘመናት የህዝባችን ጠላት ነው፣ ቡድኑን ለመቅበር ህይወታችንን እንከፍላለን ብለዋል። ዝርዝሩን መረጃ እናካፍላችኋለንና ሌሎች ተጨማሪ መረጃዎችን እናጋራችኋለን። አብራችሁን ቆዩ። ትኩስ መረጃዎችን ለማግኘት Sheger Times Media Subscribe ማድረግና የደውል ምልክት መጫኖን አይዘንጉ። ጀግናው የሀገር መከላከያ ሰራዊት በባቲ ካሳጊታ ግንባር ሲደረግ በነበረው ውጊያ ካሳጊታን አስቀድሞ ካሸባሪ ህወሓት ነጻ ያወጣ ሲሆን ወደፊት በመገስገስ ቡርቃና በባቲ ከተማ ዙሪያ ያሉ ተራራዎችን ተቆጣጥሮ ወደ ባቲ ኮምቦልቻ እየገሰገሰ መሆኑን ትላንት ማምሻውን የመንግስት ኮሙኒኬሽን አገልግሎት አሳውቋል። በአፋር ክልል በጭፍራ ግንባርም ጭፊቱን የጭፍራ ከተማና አካባቢውን ከወራሪው ነጻ አውጥቶ ወደፊት በመገስገስ ላይ መሆኑን የገለጸው መግለጫው ክቡር ጠቅላይ ሚኒስትር አብይ አህመድ መላው የጸጥታ አካላት ራሳቸው በመምራት የህልውና ዘመቻውን ከዳር ለማድረስ ለኢትዮጵያ ህዝብ ቃል በገቡት መሰረት በግንባር ተገኝተው ቃላቸውን ተግባራዊ እያደረጉ ሲሆን፣ በጠቅላይ ሚኒስትሩ ቁርጠኝነት የተነቃቃው ሰራዊት በጠላት ላይ አስገራሚ ድል እያስመዘገበና ወደፊት እየገሰገሰ መሆኑን ገልጿል። አሸባሪ ህወሓትን ለመታደግ ከምዕራባውያን ዲፕሎማቶች ጋር በድብቅ የዙም ስብሰባ ሲያደርጉ የተያዙት ዶክተር ኢሌኒ በመዲናችን አዲስ አበባ የሚገኘው ብሉሙን የተሰኘው ድርጅታቸው በመንግስት ተዘጋ። ስራ አስኪያጁም ይፋዊ የስራ መልቀቂያ አስገብተዋል። ላለፉት 2 ዓመታት የብሉሙን ኢትዮጵያ ፕሮጀክት ኃላፊ እንደነበሩ ያስታወቁት አቶ ሳሙኤል ፈቃደ በግል የትዊተር ገጻቸው እንዳስታወቁት በዶክተር ኢሌኒና አጋር ሸሪኮቿ ከተመሰረተው ብሉሙን ኢትዮጵያ በመባል የሚታወቀው ድርጅት በሚመለከተው የፌዴራል መንግስት አካል መዘጋቱና ምርመራ እየተካሄደበት መሆኑን ገልጸዋል። የድርጅቱ ዋና መስራች የሆኑት ዶክተር ኢሌኒ ሰሞኑን በዶክተር አብይ የሚመራውና በህግ የተመረጠውን የኢትዮጵያ መንግስት በስውር በሽብርተኛው ህወሓት የሚቀነቀነውን ሀገር የማፍረስ ብሎም በምዕራባውያን እየተደገፈ ላለው የሽብር መንግስት የማቋቋም ሴራ ዙሪያ በዙም ስብሰባ ላይ ተሳትፋ የድጋፍ ድምጽ ማሰማታቸውና ሀገር የማፍረስ የሽብር ሂደቱን የሚደግፍ መሆናቸውን የገለጹበት ክስተት እጅግ እንዳስደነገጣቸውና እንዳሳፈራቸው ስራ አስኪያጁ ገልጸዋል። ስራ አስኪያጁ የስብሰባው አጀንዳ እንደማይቀበሉትና እንደሚቃወሙት ገልጸው በድርጅቱ ውስጥ ተቀጥረው መስራት እንደማይፈልጉና ራሳቸውን ከድርጅቱ ማሰናበታቸውን ገልጸዋል። ዶክተር ኢሌኒ በስብሰባው ላይ ያሳዩት ወገንተኝነት በሀገር ላይና አንድ በስራቸው የሚሰራን ግለሰብ ሞራል የሚነካ መሆኑን አያይዘው በመግለጽ በፕሮጀክቱ ድጋፍ ይሰጣቸው የነበሩትና ተስፋ የተጣለባቸው ስራ ፈጣሪ ወጣቶች እንዲሁም ብሎም የመላው ኢትዮጵያን ከስም የሚሰብርና አንገት የሚያስደፋ ክስተት ነው ብለዋል። የድርጅቱ መዘጋትን ተከትሎ በፕሮጀክቱ ውስጥ ተካተው ድጋፍ ሲደረግላቸው የነበሩ ወጣቶችና የወደፊት የስራ ፈጣሪዎች ሀሳባቸው መናሁኑ እንዳይቀር በከተማ ውስጥ የሚገኙ መሰል ስራ ፈጠራን የሚያበረታቱ ድርጅቶች ለወጣቶች አስፈላጊውን ድጋፍ እንዲያደርጉላቸው ተማጽነዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በብሔር ስም እየነገዱ ኢትዮጵያን ማሸበር ፈጽሞ አይቻልም ብለዋል። ሀሰተኛ ፕሮፓጋንዳ በመንዛትና በብሔር ስም በመነገድ ኢትዮጵያን ማሸበር ፈጽሞ አይቻልም ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናግረዋል። ከንቲባዋ በወቅታዊ ጉዳይ ከኢዜአ ጋር ባደረጉት ቆይታ የአሸባሪ ቡድኖች የሽብር ተልእኮ ማክሸፍ የኢትዮጵያን የህልውና ጉዳይ በመሆኑ ተጠናክሮ ይቀጥላል ያሉ ሲሆን ከኢትዮጵያ ባለፈ የአፍሪካ ርዕሰ መዲና የዓለም ዲፕሎማቲክ ማህበረሰብ ማዕከል የሆነችውን አዲስ አበባን በፕሮፓጋንዳ ለማሸበር የሚደረጉ ጥረቶች የህልውና ዘመቻውን ከመጀመሩ በፊት የነበሩ ናቸው ብለዋል። ከሳምንታት በፊት የውስጥና የውጭ ኃይሎች አዲስ አበባ ስለመከበቧ ፕሮፓጋንዳ ሲነዙ ቢቆዩም አዲስ አበባ ዛሬም ያለምንም ኮሽታ ዕለታዊ ክንዋኔዋን መቀጠሏን ገልጸዋል። በተያያዘ ዜና ከአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ አስተዳደሩ ከህብረተሰቡ ጋር በመቀናጀት የከተማዋን ሰላምና ደህንነት የማረጋገጥ ስራውን አጠናክሮ መቀጠሉን አስታውቋል። ህብረተሰቡ በሚያደርገው ከፍተኛ እገዛና ትብብር ለሽብር ተግባር ሊውሉ የነበሩ ከባድ የጦር ሜዳ መሳሪያዎች፣ ተቀጣጣይና ፈንጅ ቁሳቁሶች እንዲሁም የሽብር ተግባር ለመፈጸም በህቡ ሲንቀሳቀሱ የነበሩ ግለሰቦችና ቡድኖች በቁጥጥር ስር የመዋል ስራውም ተጠናክሮ ቀጥሏል። በከተማዋ ጊዜያዊም ሆነ መደበኛ መታወቂያ መስጠት የተከለከለ መሆኑን ያሳሰበው የከተማ አስተዳደሩ ኮሚኒኬሽን ቢሮው የቤት ኪራይ ዋጋ መጨመርም ሆነ ተከራይን ከተከራየበት ቤት ማስለቀቅ እንደማይቻል ከዚህ ቀደም የተላለፈው ውሳኔ ለቀጣይ 3 ወራት እንዲጸናም ተወስኗል ብሏል።
የሶማሌ ክልል በርካታ ከፍተኛ ኃላፊዎች ህዋት ለዘመናት የህዝባችን ጠላት ነው ቡድኑን ለመቅበር ህይወታችንን እንከፍላለን ማለታቸውን የክልሉ መገናኛ ብዙሃን ዘግቧል። መገናኛ ብዙሃኑ ካናገራቸው ኃላፊዎች መካከል የብልጽግና ስራ አስፈጻሚ ኮሚቴ አባልና የክልሉ መስኖና ተፋሰስ ልማት ቢሮ ኃላፊ አቶ መሐመድ ፈታህ ለሀገርና ለህዝብ ክብር አስፈላጊው መስዋዕትነት ለመክፈል ዝግጅት መሆናቸውን ገልጠዋል። አሸባሪው ህዋት የሶማሌ ህዝብን ከሀገሪቱ የፖለቲካና የልማት አውታሮች ውጭ በማድረግ በተላላኪዎቹና በጉዳይ አስፈጻሚዎቹ አማካኝነት በመግዚትነት ያስተዳድር የነበረው የጥፋት ኃይል መሆኑን ያስታወሱት ኃላፊው ህዋት ሀገሪቱን ሲያስተዳድር በነበረበት ወቅት በመላው የሀገራችን ህዝቦች ላይ የማይረሳ ግፍ መፈጸሙን አስታውሰዋል። በሶማሌ ህዝብ ላይ በደል፣ ስቃይ፣ ዝርፊያ እንዲሁም ክብር የሆነውን የሰው ልጅ ከነብርና ጅብ ጋር በአንድ ቤት ውስጥ በማሰር በርካታ አሰቃቂ የሰብአዊ መብት ጥሰቶችን ሲያካሄድ የነበረ የጥፋት ኃይል ነው ያሉት አቶ መሐመድ ይህንን ኃይል ለመቅበር በሚደረገው ዘመቻ ግንባር ድረስ በመዝመት አስፈላጊውን መስዋዕትነት ለመክፈል ዝግጁ ነኝ ብለዋል። በሶማሌ ክልል ከለውጡ ማግስት ጀምሮ የክልሉን ህዝብ በኢኮኖሚ ዘርፍ በማሳደግ አመራሩ በቁርጠኝነት ሰርቷል ያሉት ኃላፊው ይህም ቀጣይነት እንዲኖረው ለማድረግ የውጭና የውስጥ ባንዳዎችን በመታገል አስፈላጊውን ዋጋ በመክፈል ብቻ ነው ማረጋገጥ የሚቻለው ብለዋል። አቶ መሐመድ ለክልሉ መገናኛ ብዙሃን ትላንት በሰጡት ቃለ ምልልስ የሀገራችን ህልውና ለማስጠበቅ አሸባሪውን የህወሓት የጥፋት ኃይል ለመታገል የክልሉ ህዝብና መንግስት ከሀገር መከላከያ ጎን ተሰልፎ አስፈላጊውን ዋጋ ለመክፈል ዝግጁ መሆኑን አረጋግጠዋል። ከአቶ መሐመድ በተጨማሪ የክልሉ ብልጽግና ቢሮ ኃላፊ ኢንጂነር አህመድ ሻሌ፣ የክልሉ ፋይናንስ ኢኮኖሚ ቢሮ ኃላፊ አብዱራህማን አህመድ እና ሌሎች በርካታ ኃላፊዎችም የህልውና ዘመቻውን መቀላቀላቸውን መግለጻቸው ተዘግቧል። በመጨረሻም ከሽብርተኞች ህወሓትና ሸኔ ጋር የህቡት ስር በመፈጸም አገር በማተራመስና በማፍረስ ሴራው ውስጥ ለመሳተፍ ዝግጅት እያደረጉ ያሉት ተጠርጣሪዎች በህግ ቁጥጥር ስር የመዋሉ እንቅስቃሴ ተጠናክሮ እንደቀጠለ ሲሆን በሐረሪ ክልል ለሽብር ተግባር ሊውሉ የነበሩ የጦር መሳሪያዎች መያዛቸው ተሰምቷል። በተጠርጣሪዎቹ መኖሪያ ቤት በተደረገ ብርበራ ክላሽንኮቭ ጠመንጃ፣ ሽጉጦች፣ የተለያዩ ወታደራዊ የደንብ ልብሶች፣ የኦነግ ሸኔ ቡድን ጽሁፎች፣ መገናኛ ሬዲዮዎች፣ የጦር ሜዳ መነጽሮችና ቴሌስኮፖች እና ሌሎች በርካታ ለሽብር አገልግሎት የሚውሉ ቁሳቁሶች እንደሚገኙበት የሐረሪ ክልል የፖሊስ ኮሚሽን ኮሚሽነር ነስሪ ዘካሪያ ገልጸዋል። ይህ ጉዳይ የተፈጸመው ከአሸባሪው ህወሓትና ሸኔ ጋር ግንኙነት ባላቸው ተጠርጣሪ ግለሰቦች በመሆኑ በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሚገኝ የገለጹት ኃላፊው ለአሸባሪዎቹ የፋይናንስ ምንጭ ሊሆኑ ይችላሉ የተባሉ ከባድ ተሽከርካሪዎችና ብዛት ያላቸው የባንክ ሂሳብ ደብተሮች እንዲታገዱ መደረጉን ገልጸዋል። በተመሳሳይ ዜና በጎባ ከተማ ፖሊስ በአስቸኳይ ጊዜያዊ መመሪያ መሰረት ባካሄደው የቤት ለቤት ፍተሻና በከተማ ውስጥ የእንቅስቃሴ ፍተሻ ኦፕሬሽን የጦር መሳሪያ ደብቀው የተገኙ ግለሰቦች በቁጥጥር ስር አውሏል። ከተያዙት መሳሪያዎች ውስጥ ክላሽንኮቭ ጨምሮ የተለያዩ ጠመንጃዎች፣ ሽጉጦች፣ ጦር ሜዳ መነጽርና ጥይቶች እንደሚገኙበትና ፖሊስ ተጠርጣሪ ግለሰቦችን በቁጥጥር ስር አውሎ ምርመራ እያካሄደ መሆኑን ተሰምቷል። ውድ የሸገር ታይምስ ቤተሰቦች የማለዳ የመረጃ ቅኝታችን ያደመጣችሁትን ይመስል ነበር። በሌላ የመረጃ ጥንቅር እንመለሳለን። ሰላም። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።